الحمد لله رب العالمين مسغانا وداسي الى الله تبارك وتعالى يغفر الرحمن الرحيم رحمننا رحيم لبن مالك يوم الدين يفردكن نغسنا بالبيت فرج دنيا لهن اياك نعبد انت نبتشان منا ملكو واياك نستعين كانت نبتشان በዲንም ይሁን በዱንያ ጉዳይ ላይ እገዛን እርዳታን የምንጠይቅ ከምንጠይቅ እገዛና እርዳታዎች መሃል አንዱ ኢህዲነ ሲራጠል ሙስተቂም ቀናውና ትክክለኛውን መንገድ ምራን ሲራጠል ለዚነ አንዐምተ ዐለይሂም አንተ ዒልምና መልካም ስራን በማደል ውለታ የዋልከላቸው የነቢዮችን የሷሊሖችን መንገድ ምራን እዛ ላይ ማጥና ወይል መግዱብ ዐለይሂም ያወቁ የሚያጠፉ የሆኑ የአይሁዶችን መንገድ ሳይሆን ወለዷሊን ባለማወቅ በድፍረት በጀህልና የሚጓዙ የነሳራዎችን መንገድ ሳይሆን ሱረቱ አልፋቲሓ የሰላሳውን ጁዝ መልእክት የያዘች ሱራ ናት። አንገብጋቢነቱ አንጻርም ነው። አምስት ወቅት ሶላት ተሰገደን ቁጥር ሁሌ በእያንዳንዱ ረክዓ ፈርዶም ሱናውም ላይ ፋቲሓን ምንደጋገም ባለሆ ደርሳችን ላይ ማሊክ የውም ዲን የሚለውን አንቀጽ መብራሪያ አይተናል። ዛሬ በአላህ ፈቃድ የምናየው እያከ ናዕቡዱ ወእያከ ነስተዒን የሚለውን አንቀጽ ይሆናል። ሙስተዒኒነ ቢላህ እያከ ናዕቡዱ ወእያከ ነስተዒን ማለት ዒባዳ በሚባሉ ነገሮች በሙሉ እንደዚሁ ደግሞ በሁሉም ነገር እገዛ በመፈለግ ላይ አንተን እንነጥልሃለን። ከአንተ ብቻ ነው እገዛ የምንፈልገው እርዳታ የምንፈልገው የምናመልከውም ለአንተ ብቻ ነው ማለት ነው። ይሄ ጥቅል የሆነ አገላለጽ ዒባዳ ማለት ምን ማለት ነው? እስቲዓና ማለት ምን ማለት ነው? እያከ እያከ የሚለው ለምን ተደጋገመ? እያከ የሚለው ነዕቡዱ ነስተዒኑ ከሚለው ለምን ቀደመ? እነዚህ ሁሉ የቁርአን ምስጢሮች ናቸው። እያከ ነዕቡዱ እያከ ነስተዒን የፋቲሓ መሀል ላይ ያለው አንቀጽ ነው። አላህ ተባረከ ወተዓላ ሱረቱል ፋቲሓን ለሁለት ክፍያት አለው። ግማሿ የኔ ነው ግማሿ የባሮቼ ነው ብላ ይህች አንቀጽ የሁለቱ መለያ ነው፣ አጋማሽ ነው። አንቀጿ ራሷ ለሁለት የተከፈለች ነው። እያከ ነዕቡዱ የአላህ ሐቅ ነው። አልሐምዱሊላህ ረቢል ዓለሚን ከሚለው ጀምሮ እያከ ነዕቡዱ እስከሚለው ያለው የአላህ ሐቅ ነው።
ወኢያከ ነስተዒን ከሚለው ጀምሮ እስከ ወለዷሊን የእኛ የአላህ ባሮች ሐቅ ነው። ኢያከ ነዕቡዱ ስንል የፊተኛው ኢያከ የሚለው ቃል መቀደሙ ሐስርን ያስረዳል። ሐስር ማለት በአንቀጹ ላይ የተነገረው መልእክት ሐቅ ኢያከ ከሚለው ቃል በኋላ የተነገረው መልእክት ቀጥሎ ወይም ከፊት ስሙ የተጠቀሰው አካል የእሱ ብቻና ብቻ እንደሆነ ለሌላ ለማንም እንደማይገባ የሚገልጽና የሚገድብ ማለት ነው። ኢያከ ነዕቡዱ ማለት አንተን ብቻ ነው የምናመልከው ማለት ነው። ኢያከ የሚለው መቅደሙ አምልኮ የአላህ ብቻ መሆኑን የሚያሳይ አገባብ ነው። ሁለቱም ቦታ ላይ ኢያከ የተባለው ለዚህ ነው። የምናመልከውም አላህን ብቻና ብቻ ነው። ምክንያቱም ኢያከ ተብሎ ተገድቧል፣ ለሌላ አስተላልፎ መስጠት አይቻልም። ወኢያከ ነስተዒን ተብሎ እስቲዓናም ላይ ኢያከ ድጋሚ የመጣበት ምክንያት እስቲዓናም የዒባዳ ትልቅ አካል ከመሆኑ አንፃር የፊተኛው ኢያከ እንኳ ይበቋል ተብሎ አልታለፈም። ኢያከ ነዕቡዱ ወነስተዒን ማለት ይቻልም። ነገር ግን የነሰቅን ዋው አምጥተው ነው ኢያከ ነዕቡዱ ወኢያከ ነስተዒን ያለ። ምናመልኩ አላህን ብቻ እንደሆነ ሁሉ በዲንም ይሁን በዱንያ ጉዳይ ላይ እገዛን እርዳታን ምንጠይቀው ምንለምነው አላህን ተባረከ ወተዓላ ብቻና ብቻ ነው ማለት ነው። ኢዘን ኢያከ ነዕቡዱ ወኢያከ ነስተዒን በምንልበት ጊዜ አላህ ሆይ አንተን ብቻ ነው የምናመልከው፣ ሌላ ማንንም አናመልክም። አላህ ሆይ እገዛና እርዳታ የምንፈልገው ከአንተ ብቻ ነው፣ ሌላ ከማንም እገዛም ይሁን እርዳታን አንፈልግም አንጠይቅም እያለ ይህ ቃል ኪዳን በሰገድን ቁጥር አንተን ብቻ ነው የማመልከው፣ ከአንተ ብቻ ነው እገዛና እርዳታ የምፈልገው፣ ሌላ ማንንም አላመልክም፣ ሌላ ከማንም እገዛና እርዳታን አልጠይቅም እያልከ እውነት ነው ውሸት አንተና ጌታቸው ናቸው የምታውቀው። በቃለ ሶላት በሰገድክ ቁጥር ኢያከ ነዕቡዱ ወኢያከ ነስተዒን እያለን፣ በተጨባጭ ግን ይሄን ተግባራዊ እናደርጋለን አናደርግም? አላህ ነው የሚያውቀው ተባረከ ወተዓላ። ለምንድን ነው መፍዑሉ ከፊዕል የቀደመው? ኢያከ የሚለው ነዕቡዱ ከሚለው ለምን ቀደመ? ነዕቡዱ ኢያከ ነስተዒኑ ኢያከ ለምን አልተባለም ያልክ እንደሆነ የተለያዩ ምላሾች ተሰጥተዋል። አንደኛው ዒባዳ ላይ አላህን ብቸኛ ማድረግ፣ ከሽርክ መጥራት፣ ተውሂድን መጠበቅ አንገብጋቢነቱን ለመግለጽ ነው። አረቦች ምን ጊዜም አንገብጋቢ የሆነውን ነገር ከፊት ያስቀምጡታል። በስም ደረጃም አላህ ዘንድ ተባረከ ወተዓላ በጣም አንገብጋቢው፣ ሰዎችም ትኩረት ሊሰጡት የሚገባው ዒባዳ ማድረጉ ሳይሆን ዒባዳው ለእርሱ ብቻ መሆኑን ይበልጥ ትኩረት ሊሰጥ የሚገባው። ስለዚህ ነዕቡዱ ኢያከ ከማለት ይልቅ ኢያከ ነዕቡዱ ተብሎ ኢያከ የሚለው የቀደመበት ምክንያት ዒባዳው ለአላህ መሆኑ ከምትሰራው ዒባዳ ይልቅ አሳሳቢና አንገብጋቢ ስለሆነ ትኩረት ልሰጠው የሚገባው እሱ ስለሆነ ሊየብሉወኩም አዩኩም አሕሰኑ ዐመላ تبارك الذي بيده الملك وهو على كل شيء قدير الذي خلق الموت والحياة ليبلوكم أيكم أحسن عملا موتا هوة يفترون يسول جوشنا الله يعصدن يوم كسول جوشوس يبلت يا مار عبادة يمي سراو ما النو يمي لون بتجبات لما ليه لما صحية ليبلوكم أيكم أكثر عملنا ከእናንተ ውስጥ ማን ነው የበለጠ ብዙ ስራ የሚሰራው? አይደለም አላህ ያ የፈጠረን ጥራት ያለው ስራ የሚሰራው ማን እንደሆነ በተጨባጭ ለይቶ ሊያወጣ ነው። ከብዛት ይልቅ አላህ የሚፈልገው ጥራትን። እዚህም ጋር ኢኽላስን አንገብጋቢነቱን ለመግለጽ ኢያከ ብሎ ጀምሯል። ሁለተኛው ኢያከ የሚለው የቀደመበት ምክንያት ከአላህ ተባረከ ወተዓላ ስም በፊት ያንተ ስም ያንተ ጉዳይ እንዳይነሳ ተብሎ ነው። ነዕቡዱ ኢያከ ብትል ያንተን ስራና ተግባር ከአላህ ስም በፊት አስቀድመህ ጠቅሰሃል። ከአላህ ስም በፊት ያንተ የራስህን ስም ይሁን አብድ የሚለው ባሪያ የሚለው
አንተ የምታደርገው ድርጊትም ይሁን ዒባዳውም ጭምር ከአላህ ስም መቅደም የለበት። ቁርአን ገና ስንጀምረው ቢስሚላሂ ረሕማን ረሒም ብለን እንደጀመርነው ሁሉ ቁርአን ውስጥም በርካታ አንቀጾች ላይ ከፊት የአላህ ስም የሚቀደምበት ሁኔታ አለ። ከምንም በፊት ከጉዳይ በፊት ያው ዒባዳ ከመሆኑ ጋር ቀድመህ ማንሳት ያለብህ የአላህን ስም ስለሆነ እያለ ነዕቡዱ ተብሏል። ስለዚህ ነዕቡዱ ወነስተዒኑ ኢያከ ነዕቡዱ ወኢያከ ነስተዒን ብለህ ልታዞር አይገባም። ቁርአን ቃሉ ፊደሉ አሰጣጡ ራሱን የቻለ ሕክማ ነው፣ ምስጢር አለው፣ ጣዕም አለ። እዘን እያከ ነዕቡዱ በለ ማለት አንተን ብቻ ነው የምናመልከው ማለት፣ ሌላ እናመልክም። ሌሎችን ከማምለክ ጋር በአላህ ከማሻረክ ጋር የምትሰራውን ዒባዳ አላህ አይፈልገው አይቀበልም። ይህ ባይሆንማ ነዕቡዱ ወነስተዒን ብቻ እንድትል ያዝህ ነበር። እያከ ብሎ እንድትተጋግም ባላዘዘህ ነው። ጥርት ያለ ዒባዳ ነው የሚፈልገው። ወኢያከ ነስተዒን ከአንተ ብቻ ነው በሁሉም ነገር ላይ እገዛን እርዳታን የምንፈልገው ማለት ነው። ወኢያከ ነስተዒን አንተን ከማምለክ ውስጥ አንዱ የሆነው ትልቁ እገዛና እስቲዓናንም እርዳታን የምንፈልገው ከአንተ ብቻ ነው። ሰዎች ከተለያዩ አማልክቶቻቸው እገዛን እርዳታን ሊጠብቁ ሊጠይቁ ይችላሉ። እኛ ግን የምናመልከው አንተን ብቻ ነው። እገዛን የምንጠይቀውም ከአንተ ብቻ ነው። ከምንም በላይ ደግሞ እገዛህን የምንጠይቀው ዒባዳ ላይ ነው። ዒባዳ ያለ እገዛ ይሆን? ጥቂቶች ናቸው ዒባዳ ላይ ጸንተው በርትተው የሚቀጥሉ። ብዙዎች ገባ ወጣ ነው ያዘለቀቀ ነው የሚያደርጉት። የዚህ በሽታ አንዱ ሰበብ አላህን ተባረከ ወተዓላ ኢዓናና ጽናት ስለማይጠይቁ ነው። ዘውትር ሶላት ሰግደን ስናበቃ ከምናደርጋቸው ዚክሮች መሃል አንዱ አላሁመ አዕኒ ዓላ ዚክሪካ ወሹክሪካ ወሑስኒ ዒባደትክ የሚል ዚክር ነው። አንተን አሳምሮ ማምለክና መገዛት ላይ፣ አንተን ማስታወስ ላይ አግዘኝ ማለት ነው። በሁሉም ጉዳይ ላይ እገዛ ያስፈልገናል። ይህን እገዛ ማግኘት ያለብን ከአላህ ነው። ከሰዎች ውስጥ የምናገኘው እገዛ ያልክ እንደሆነ ዞሮ ዞሮ የሰዎች እገዛም ከአላህ ነው የሚገኘው። ሰዎች ሰበብ ሆኑ እንጂ ሰዎች ለአንተ የሚያበረክቱት አስተዋጽኦ፣ እርዳታ፣ እገዛ አስሉ ከአላህ ነው። ወማ ቢኩም ሚን ኒዕመቲን ፈሚን አላህ። ሰዎች እንዲያግዙ መጠየቅ የምትችሉበት አጋጣሚ አለ። የሰው ልጆች በሚችሉት ነገር የሰው ልጆችን ጠይቅ። የሰው ልጆች እንኳ ቢያደርጉልህ ሐቂቃ አድራጊው አላህ፣ እነሱ ሰበብ እንጂ ሌላ አይደለም። ከራሳቸው ፈጥረው አስገኝተው ያደረጉልህ ነገር የለም። ወኢያከ ነስተዒን ኢያከ ነዕቡዱ እንዳልነው ሁሉ ወኢያከ ነስተዒን እንላለን። እገዛን መጠየቅ ትልቅ የተውሂድ አካል መሆኑን የሚያሳይ ነው። ሰዎች የተለያዩ መኽሉቆች ላይ እንደራሳቸው ደካማ የሆኑ የሰው ልጆች ላይ ከመንጠልጠልና እነሱን ተስፋ በማድረግ አላህን የሚረሱበት ሁኔታ ገሃዳዊ በሆኑ ነገሮች መመካተን መንጠልጠልን ትተህ አላህ ላይ ብቻና ብቻ መመካተህ እገዛን ከሱ መጠበቅህና መጠየቅህ ትልቅ የተውሂድ መገለጫ ነው። አላህን ተባረከ ወተዓላ መጠየቅ እየቻልክ በሱ መመካት እየቻልክ በሱ መብቃቃት እየቻልክ ሌሎችን ተስፋ ባደረግክ ቁጥር ይህ እስቲዓና የሚባለው የተውሂድ ክፍል ከውስጥህ እየጠፋ ይሄዳል። ችግሮች በገጠሙ ቁጥር የምታስታውሰው ሰውን ይሆነ፣ ከአላህ ውጭ ያሉ አስባቦችን ይሆነ፣ ሙሰብቡን ተረሳለህ። ስለዚህ እያከ ነዕቡዱ አንተን ብቻ እናመልካለን እንደተባለው ሁሉ በዛው መሰረት በዛው ማጥበቂያ ቃል ወኢያከ ነስተዒን ተብሏል። አንተን ብቻ እገዛና እርዳታ እንጠይቃለን ተብሏል። ከምንም በላይ ደግሞ አላህን ተባረከ ወተዓላ እገዛ መጠየቅ የሚያስፈልገን ዒባዳ ላይ፣ መልካም ስራ ላይ፣ ወንጀልን መተው ላይ፣ ነፍስያችን ላይ። ስለዚህ አላህ ተባረከ ወተዓላ እያከ ነዕቡዱ ወኢያከ ነስተዒን ብሎ ሙጥለቅ አድርጎታል። በሁሉም እገዛ በሚያስፈልግበት ጉዳይ ላይ ሁሉ አላህን አግዘኝ እንድትለው ማለት ነው። በአንደኛ ደረጃ እገዛ የሚያስፈልገው ዒባዳው ላይ ነው፣ ነፍስያ ላይ ነው።
ነፍሱ ላይ አላህ ያገዘው ሰው ዱንያ ላይ አርፎ በሰላም ኢባዳ ማድረግ ይችላል። ነፍስያው ላይ አላህ ያላገዘው ሰው ሁሌ ይደክማል፣ ነፍስያው ታደክማለች። እንደ ነፍስያ አድካሚ ፍጡር የለም። ኢነ ነፍሰ ለአማረቱን ቢሱ፣ ሰው ልጅ ነፍስ በመጥፎ የምታዝን አትደግማ ደጋግማ። አሚረቱን አይደለም አማር ዚያደት አልመብና የዱል ዓላ ዚያደት አልማዕና አሚረቱን ሳይሆን አማር ተብሎ ጠቁር ይተነገር። ሌት ተቀን በተለያየ መልኩ ነፍስህ በመጥፎ ስለምታዘህ ነፍስህ ላይ አላህ እንዲያግዘህ ጭምርም ይሄንም ጭምር አስበህ ወኢያከ ነስተዒን ልትል ይገባሃል። በሁሉም ጉዳይ ላይ ትንሹም በትልቁም ከአላህ እገዛ ልጠይቅ የሚገባ ሲሆን ወኢያከ ነስተዒን ሁላችንም ከአላህ እገዛ እንፈልጋል። ከአላህ እገዛ የማይፈልግ እርዳታ የማይፈልግ ማንም የለም ምድር ላይ። እኔ ያለ አላህ እርዳታና እገዛ መኖር እችላለሁ የሚል የሚደፍር የለም፣ መጅኑን ካልሆነ በስተቀር አቅሉን የሳተ ቀድሩን ያላወቀ ካልሆነ በስተቀር ያለ አላህ እገዛና እርዳታ በገንዘቤ በስልጣኔ በጠባቂዎቼ ኃይል መኖር እችላለሁ የሚል የለም። የምትተነፍሰው በአላህ እገዛና እርዳታ አኝተህ የምትወደው በአላህ እገዛና እርዳታ የምትንቀሳቀሰው በአላህ እርዳታና እገዛ። ያለሱ እርዳታና እገዛ መተንፈስ አይንህን ከድነህ መግለጥ አትችልም። ከዛ ሀብታሙም ድሃውም መሪውም ተመሪውም አዋቂውም መሀይሙም የአላህ ተባረከ ወተዓላ እገዛ ያስፈልጓል። ለዚህ ነው ወኢያከ ነስተዒን የተባለ ሁላችንም ከአንተ እገዛን እርዳታን ፈላጊዎች ጠባቂዎች ነን ማለት ነው። ወኢያከ ነስተዒን የሚለው ራስ ላይ ድህነትን ደካምነትን መመስከር። ሶላት እየሰገድኩ ወኢያከ ነስተዒን ምንም እኔ ማድረግ የምችለው ነገር የለም ከአንተ ነው በሁሉም ነገር እገዛ የምፈልገው እያልክ ከመስጂድ ስትወጣ ልትኮራ አይገባ። ወኢያከ ነስተዒን ብሎ የሚል በሙሉ ደካማነቱን ደህነቱን ራሱ ላይ የመሰከረ። ይሄን ልትረሳ ልዘነጋ አይገባ። ወይም ደግሞ በምላስ ብቻ ተብሎ የሚያልፍ ቃል ልታደርገው አይገባ። እልብህም ጭምር ወኢያከ ነስተዒን ሊል ይገባዋል። በጥቅሉ ኢያከ ነዕቡድ ወኢያከ ነስተዒን ትልቅ የአቂዳ የተውሂድ ደሊል። እያንዳንዱ ቃል እዚህ አንገት ውስጥ ያለው የተውሂድ ደሊል ነው። የፋቲሓ ቁንጮ ናት ይቺ አንቀጽ። እሷ ላይ ብዙ አስራሮች አሉ። አላህ ተባረከ ወተዓላ የሰው ልጆችን ምንም ነገር አስገድዶ እንደማያሰራቸው ራሳቸው በምርጫቸው እንደሚያደርጉ ያላመኑበትን ነገር ያልፈለጉትን ነገር አላህ እንደማይጭንባቸው ቀደርዮች ላይ ጀብርዮች ላይ ረድ የሚያደርግም አንቀጽ ነው። ወሀከዛ ወኢያከ ነስተዒን የሚለው ኢያከ የሚለው ቃል መቅደሙ ሐስርን ያመላክታል ብለን ከአንተ ብቻ ነው እገዛ የምንፈልገው እርዳታ የምንፈልገው ብለህ ሙሳንን አግዙኝ ልትል ወልዮችን ነቢዮችን ሷሊሖችን ከሞቱ በኋላ እጄን ያዙኝ ከጭንቅ አውጡኝ እልጅ ስጡኝ ልትል አይገባም። አገዘኝ ማለት ያለብህ ረቡል ዓለሚንን ብቻና ብቻ ነው። ከሰው ልጆችም እገዛ የፈለግክና የጠየቅክ እንደሆነ አቅም ካላቸው አጠገብህ ካሉ ብቻ ነው ሊሆን የሚገባው። አቅም ካላቸው አጠገባቸው ካሉ ብቻ ነው ሊሆን የሚገባው። ይህም የተጠላ ይህም የተጠላ ከአላህ ውጪ አላህ እንጂ ማንም የማይችለውን ነገር ነቢይንም ይሁን ወልይን አድርግልኝ ብለህ መጠየቅ ፍጹም አይቻልም። ሞተው የተቀበሩ ከእኛ ዱዓን እስትግፋርን የሚፈልጉ ወልዮችን ነቢዮችን ሷሊሖችን ያግዛሉ፣ ከጭንቅ ያወጣሉ እና በእነሱ እስትጋታና እስቲዓና ማድረግ ይቻላል ብሎ ሊያምን አይገባውም። ወኢያከ ነስተዒን ማለት ምን ማለት እንደሆነ ያወቀ ሰው የሞት የተቀበሩ ከእኛ ዱዓ የሚፈልጉን ደረሱልኝ፣ ጠብቆኝ፣ አግዞኝ ማለት አይቻልም። ይሄ የተኛውም አቅል ያለው ሰው የሚያውቀው ነገር ከአንተ በቅርበት ያሉትን እንኳ መጠየቅ የለብህም ወኢያከ ነስተዒን ካልክ።
ولكن حلالنا حرام حكما بدل ملكته يموتن مليك يشالم أروك يالن كان ذكربون وشكرن أو كثرت وليرا داه يما يشالن مليك يشال نقردن في تلفي تهيالن ليرا داه يمي يشالنش أكال أقزين بلا مليك يشال روي بلا جومتهم بالله بيشا تبقاكته الله بشدته أتم تبقاكته منور يقدر الناس فالله يقولوا كتغني لبهن الله لا يكمان تلدلقى عند سبب جيبون شرال أقلين لتأييك وبله بتأييك القضاء شكراين الله تابز له يعني ممكن يسكهون وإياك نستعين قائد قادش وإياك نستعين يميلون يستعانا عبادة لبهست عندي دفن هذا القوان إذن إياك نعبد وإياك نستعين ملوبا ملولا الله عندما نتنانس سنة عندما نفراء سنة أسفى عندما نادرك كستوجي ومن عندما نمكى سنشون بثل لكم الله تبارك وتعالى أعلن بلن كورتن عندما ننور يني أساي أنكت السيفون كذيب في تألفوا الحمد لله رب العالمين الرحمن الرحيم مالك يوم الدين يميلوا أنكتوج يا الله تبارك وتعالى ربوبية فتاهينتون أدراقينتون أباقينتون تنكباقينتون كدنيا الفو أخيرا لهم نقصنا فراج مهونون يمي قلسوا أنقصوا شنبر يهدن إياك نعبد وإياك نستعين من لو أنقص فاللفو أنقصوا شماننتو يتقلتو قيت الله تبارك وتعالى رحمن يهونو رحيم يهونو رب العالمين يهونو مسلانا نوداشي بمورو يمي قبو يهونو يهرنو كان فراجنا دانيا بالبي نبس عزاج يهونو قيت الله انجي هاينت ملو النفك السوچي لمنم يلمنا نملك يالبت سبتشانا بچانو لينو يانكا قيمتو كان نبي يانكا سوچ قدر يمتابت مسترهين إياك نعبد وإياك نستعين مالك يوم الدين الرحمن الرحيم مالك الجانب ولكن يهن سايفون إذا مردوا يسون قدرة يسون رحمة شفي النذ بعدون يا باخيرا أذان مهونون يقيام كان فراج مهونون كقلتنا ملو مهونون لباغو تكاستاو بكبغالا انقريو سيين كاوو كاستونا كسرداتشو عبادة يعني بچانا بچا حقنا القضاء مدرق يالبتم تاني بچانا بچانا يمني المن اختنيان كفيت يالفو انقصو السن امني تتبرسو إياك نعبد وإياك نستعين امنو من قبل ما شعر اللبت مال فتاري الله نو ميابلان مياتتاني الله نو الله عزاينو يقيام كان فراج السنو بلندم تامنو هلو بأمركو بعبادة بالشنيا مهنونم أمن أهمدك فالمسال أهلك إياك نعبد وإياك نستعين عبادة يمي لو قال عبد يمي لو قال كذيت والسلم نعبدك يمي لو يتوسلم عبادة أبو مالك جبتان سفي متأتفيا لو قال سيهون بتقلو ما من يوم الله يمي ودو يمي فلدو يمي قبلو أدوغوث بلو يعزه لا ربغو سو أجر ستالو بلو قال يقبا تدبارا نقبقرا يوست أمنة يمي أكاتت قال عبادة يمي لو قال تقليهون سفي معنى يالو قال سيهون إياك نعبدو فمن لبث كذي عبادة أملكم بمولو لان تبتشان نبتشانو من نادر جو بلو مالك ما ننيون ما انتم تودون ملكام سراء سروت بله يالجزكن عبادة صلاة صوم صدقة حج نذر عندما يبدو ملكام نذكر ذكر القرآن وكذلك لباوي يهونو أمنتوج تسفى شقات وديتا لان تبتشان نبتشانو مادر جو مالك كان توجي لما نمال سبدم كنتوجي لمن مال صوم كنتوجي لمن مال صلاه كنتوجي لمن مال فرام كنتوجي لمن تشفى على غير ضمان عباده من قال شفينا شفين
አላህም ይወደው ነገር በሙሉ ማድረግ ኢባዳ ይባል። አላህ የሚጠላው ነገር ሙሉ በሙሉ መተው ኢባዳ ይባል። ከመተናነስ ጋር ከመፍራት ጋር ተስፋ ከማድረግ ጋር የምትፈጽመው መልካም ስራ በሙሉ ኢባዳ። አላህ አጅር ይሰጣል። አጅሩን ከአላህ የደበቅ ስራውን ለሌላ አካል ብለህ ልታደርገው አይገባም። የቅያም ቀን ደሞዝ የሚከፈል አጅር የሚሰጥ ከአላህ ውጭ ማንም የለም። ይህን እስካምንት ድረስ ደግሞ ዱንያ ላይ ዒባዳዎችን በሙሉ የቀልብ የሚሆኑ የምላስ የተግባር ለአላህ ብቻና ብቻ ልታደርግ ይገባሃል። ወከዛሊክ ዒባዳ ከስሜትህ ከባህልህ ከዲን ጋር ከሚጋጩ ከሀዋ ከለመድካቸው መጥፎ ነገሮች በሙሉ ሙተጀሪድ መሆን ማለት ነፃ መሆን ማለት ትክክለኛ ነፃነት ያለው የአላህ ብቻና ብቻ ባሪያ ስትሆን ነፍስያው ያዘችው የሚታዘዝ ከአላህ ተባረከ ወተዓላ ጋር የሚያጋጭን ነገር ያዘዘውን አካል የሚታዘዝ ነፃነት የለም። ትክክለኛ ነፃነት ያለው የአላህ ብቻና ብቻ ባሪያ ሲሆን። ስለዚህ ነፃነትን የፈለገ በሙሉ አላህን ማምለክ አለበት። አላህን ያላመለከ በሙሉ ነፃነት የለም፣ ሰላም የለም፣ ደስታ የለም። ምክንያቱም ቀልቡ አንድ ነው፣ ነፍስያው አንድ ናት። ለተለያዩ አካላት ሊያከፋፍላት አይችልም። ወላክን አንድ ቀልቡን አንድ ልቡን አንድ ነፍሱን ለአንድ አላህ ብቻ የሰጠ እንደሆነ ከሱ ውጭ የሚያዘው የለም፣ ቢያዘው የሚታዘዘው የለም፣ ከሱ ውጭ ሊያስደስተው የሚጥር የለም፣ ከሱ ውጭ የሚፈራው የለም። ሐቂቃ ዑቡድያ ማለት ነፃነት ማለት ሰዎች ከሚመስላቸውና ከሚረዱት በተቃራኒ ማለት ትክክለኛ የአላህ ባሪያ መሆን እስር ቤት ውስጥ መግባት ይመስላቸው። ሐቂቃ ግን ትክክለኛ የአላህ ባሪያ መሆን ከእስር ቤቶች ወጥቶ ነፃ መሆን ማለት እዘን ዒባዳ ማለት ተጀሩር ማለት ነፃ መሆን ማለት ለአላህ ብቻ ፍጹም ታዛዥ መሆን። የፈለጉትን እያድበሰበሱ ስሜታቸውን ተከትሎ የሚሄዱ ሰዎች ይህን ድርጊታቸውን ነፃነት ነው የሚሉት። ነገር ግን ነፃነት አለ። ለሸይጣን ባሪያ መሆን፣ ለስሜት ባሪያ መሆን፣ ለግል ዝንባሌ ለሸህዋ ባሪያ መሆን፣ ከዙሪያ ላሉ ሰዎች ላመጡት ባህልና ልምድ ባሪያ መሆን። ሌላ እያከ ነዕቡዱ ስትል ነፍሴን ለአንተ ተገዥ አደርጋለሁ ማለት ለአላህ ተገዥ በሆንክ ቁጥር፣ ነፍስያህን ለአላህ ታዛዥ ባደረግካት ቁጥር አላህ ነፃነትን፣ ሰላምን፣ ደስታን ይሰጣል። ሁለት አለቃ ያለው ባሪያ በሰላም መኖራች፣ ሁለት አዛዥ ያለው ሰራተኛ ስራውን በደስታ መስራት አይችልም። አንዱ እንዲያደርግ ይለዋል፣ ሌላኛው እንዲያደርግ ነው። አንዱ በዚህ ሰዓት ግባ ይለዋል፣ ሌላኛው በዚህ ሰዓት ወጣ ይለዋል። ይሄን ሊያስደስት የሰራው ይሄኛውን ያስከፈበታል። ይሄን ምሳሌ አላህ ቁርአን ላይ ያስቀምጠው፣ አንድ አላህ የሰጠህን አንድ ልብህን ለሰዎች አድርግ፣ ሰላም ታገኛለህ፣ ትክክለኛ ባሪያ ትሆናለህ። ስሜትህን ሌሎች ነገሮችን ያመለክና የተከተልክ እንደሆነ ባሪያነትህ ሊረጋገጥ አይችልም። እደን ዒባዳ ከመተናነስ ጋር ከመፍራት ጋር ተስፋ ከማድረግ ጋር መልካም ስራዎችን ለአላህ ብሎ መስራት ወንጀሎችን ልሱ ብሎ መተው ማለት ከመውደድ ጋር ከመፍራት ጋር ከማክበር ጋር ተናንሰ ህጉን የምትተገብር ማንም የለም ከአላህ በስተቀር። የፈጠረ እሱ ብቻ ነው። ያበላህ ያጠጣህ የሚጠብቅህ እሱ ብቻ ነው። የሚያዝንልህ እሱ ብቻ ነው። የቅያም ቀን በአንተ ላይ ፍርድ የሚሰጠው እሱ ብቻ ነው። በውዴታ በተስፋ በፍቅር ልታመልክ የሚገባውም እሱ ብቻና ብቻ ነው። ይህን ዒባዳ የሚለው ሰፊ ቃል የሆነ ነገር ላይ ብቻ የሚገደብ አይደለም። ዒባዳ ሶላት ብቻ አይደለም። ዒባዳ ቁርአን መቅራት ብቻ አይደለም። ማንኛውም አላህ የሚወደውን ነገር ማድረግ ዒባዳ ይባላል። ወላክን አላህ የወደዋል አይወደውም በአንተ አቅል ልታውቀው አትችልም። ዋሕይ ያስፈልገዋል። አላህ እንደሚወደው ረሱል ነግረውት ከሆነ እሳቸው አድርገውት ከሆነ በእሳቸው ዘመን ዋሕይ የወረደ ተደርጎ ሚያ ከሆነ መልካም ስራ ነው፣ ዒባዳ ነው። አድርግ። እጥፍ ድርብ የሆነ ነገር አላህ ይሰጣል። ኢያከ ነዕቡዱ ተብሎ ልቅ ነው የተደረገው። ነዕቡዱከ ቢሶላቲ፣ ነዕቡዱከ ቢሶውሚ፣ ነዕቡዱከ ቢልሐጅ አልተባለ። ኢያከ ነዕቡዱ የተባለው በምን ዒባዳ በሚባሉ ነገሮች በሙሉ አንተን እናመልክሃል፣ እንገዛሃል። የዒባዳዎች ሁሉ ዋና ተውሂድ በአላህ ማንንም ምንንም ሳያሻርኩ እሱን በብቸኝነት ማምለክ ነው። ከአላህ ውጭ የሚመለኩ
የባጥል አማልክቶችን እርግፍ አድርጎ መተው ከቀልብ ማውጣት መጥላት ነው። ይሄ ከሶላት ከጾም ከሐጅ የሚበልጠው ትልቅ ዒባዳ የዒባዳዎች ሁሉ ዒባዳ ተውሂድ። ተውሂድ ቤቱ መሰረቱ ልብ ነው። ነገር ግን መሰረቱ ቤቱ ልብ የሆነው ተውሂድ ሲስተካከል ሌሎች ቀጥሎ ያሉ የአካል ዒባዳዎችም ተግባራዊ ይሆናል። ውስጥ ላይ ተውሂድ ላይ ዋናው የዒባዳዎች አለቃ ላይ ችግር ካለ ሌሎች የአካል ዒባዳዎች ላይም ችግር ይኖራል። ተውሂዱ ላይ ችግር ያለበት ሰው ሶላቱን በአግባቡ አይሰግድም። ወቅቱን ጠብቆ እንኳ ቢሰግድ የሚሰግደው አካሉ ነው፣ ልቡ አይሰግድም። እያከ ነዕቡድ የሚለው ዋና የሆነው ተውሂድ ልብ ውስጥ ያልገባ ሰው ዘካን በአግባቡ አይሰግድም። የሰጠም እንደሆነ እማ ያጎድላል፣ እማ ወቅቱን ያዘገያል፣ እማ ለጉራ ነው የሚሰጠው። ሰጠ እንዲባል እያከ ነዕቡድ የሚለው ዒባዳ ውስጥ በአንደኛ ደረጃ ተውሂድ እንደሚገባ ጠንቅቆ ያላወቀ ሰው ጊዜውን፣ ገንዘቡን፣ ጉልበቱን አሳልፎ ሰጥቶ ሐጅ ያደርግ ያደረገም እንደሆነ ከወጀበበት ከአስር ከሀያ ዓመት በኋላ ነው የሚያደርግ። ሲያደርግም በአግባቡ በስርዓቱ አያደርግም። ያደረገም እንደሆነ ኢላማ ረሒመ ረቢ ለዝና ሐጂ መባሉን ፈልጎ ጓደኞቼ ሁሉ ሲያደርጉ እኔ ብቻ ቀረሁኝ ብሎ ነው ሊያደርግ የሚሰጥ። አማ እያከ ነዕቡድ የሚለው ውስጥ በአንደኛ ደረጃ ተውሂድ እንደሚገባ ያወቀ ሰው አቅም እንዳገኝ ሐጅ ያደርጋል። ዘካ ሲሰጥም እንደዚህ መልካም ስራዎችን ለአላህ ብቻና ብቻ ብሎን የሚያደርግ ዕሙምን ዒባዳ የሚለውን አስፍተን ልንረዳው ይገባናል። ማንኛውም ረሱል የሰሩት ዓለይሂ ሰላቱ ወሰላም ስሩት ብለው ያዘዙ በዘመናቸው ሲሰራ አይተው ዝም ያሉት መልካም ስራ ዒባዳ ይባላል። ዒባዳ ውስጥ የማይገቡ ነገሮችን ደግሞ ዒባዳ ውስጥ ልናስገባ ይገባል። ሰዎች በነሻት አንዳንዴ ራሳቸው የፈጠሩትን ነገር በባህል የወረሱትን ነገር ዒባዳ ነው። ድርጊቱ ራሱ ዒባዳ ሊሆን ይችላል። አፈጻጸሙ ላይ አንተ ለውጥ ካደረገበት ዒባዳነቱ ይቀራል። ሶላት መስገድ ዒባዳ ነው። ያለ ወቅት ውስድ ዒባዳ ይባል። ሶላት መስገድ ዒባዳ ነው። ቁጥሩን ብትጨምር ብትቀንስ ዒባዳ ይባል። ጾም መጾም ዒባዳ ነው። አላህና ረሱሉ ባልደነገጉት መልኩ ብትጾም ትክክለኛ ዒባዳ አይባልም። ኢዛ እያከ ነዕቡዱ ሶላት ስንሰግድ ያለማቋረጥ፣ ጾም ስንጾም ወንጀል ሳንሰራ ከሐሜት ተቆጥበን፣ ሰደቃ ስንሰጥ ተጉራና ሰዎች ላይ መመጣደቅ ሳይሆን፣ ዝክርን ስናበዛ ሳንሰላች ሁሌ ሌት ተቀን ዒባዳን ስናደርግ፣ ወንጀልን ስንተው፣ አላህ ተባረከ ተዓላ የወሰነውን ውሳኔ ለእኔ በጎ ነው ጥሩ ነው ብለን ስንቀበል፣ ከዛልክ አሻሚና አጠራጣሪ ነገሮችን ከአላህ ያጣሉኛል ብለን ስንተው፣ ዝምድናን ስንቀጥል ኢላ ገይሪ ዛሊክ፣ እነዚህ ሁሉ እያከ ነዕቡድ የሚለው ውስጥ እንደሚገቡ ልናውቅ ይገባል። ዝምድና የምንቀጥለው ዒባዳ ስለሆነ፣ ዝክር ምለው ዒባዳ ስለሆነ፣ ሶላት ምሰግደው ዒባዳ ስለሆነ፣ ዒባዳን ደግሞ አላህ ተባረከ ወተዓላ ለእሱ ብቻ አድርግ ብሎኛል እና ዝምድና የምንቀጥለው ሰው ዝምድና ይቀጥላል እንዲለኝ መሆን የለበት። ቁርአን የምንቀራው ሰው ይቀራል እንዲለኝ መሆን የለበት። ወሀከዛ እያንዳንዱ ዒባዳ አላህን ተባረከ ወተዓላ ብቸኛ እናደርገው ይገባል። አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ ወበዕድ። እዘን እያከ ነዕቡዱ አንተን ብቻ ነው የምናመልከው በምንልበት ጊዜ አምልኮ ማለት ዒባዳ ማለት ምን ማለት እንደሆነ ልናቅ ይገባል። የዒባዳን ሰፊነትን ማወቅ አለብን። ዒባዳ ማለት ምን ማለት እንደሆነ ማወቅ አለብን። ዒባዳን በምናደርግበት ጊዜም እያከ የሚለውን ፊት ለፊታችን ማድረግ አለብን። ዒባዳ የሚያደርጉ ሰዎች ብዙ ናቸው። እያከ የሚለውን መሰረት ያደረገ ዒባዳ የሚያደርጉ ሙክሊሶች ግን ጥቂት ናቸው። ሶላት የሚሰግዱ ብዙ ናቸው። ሰደቃ የሚያበሉ ብዙ ናቸው። ሐጅን ዑምራ የሚያደርጉ ብዙ ናቸው። የተለያዩ መልካም ስራዎች የሚሰሩ ብዙ ሰዎች አሉ። ላኪን እያከ የሚለውን ሸርጥ እየጠበቋል። ሰው እንዲያይላቸው እንዲወረላቸው ብለው የሚሰሩ ሰዎች አሉ። እንዲህ አይነት ሰዎች የቅያም ቀን ስሜትህን ያመለከው እኔን ሳይሆን ያመለከው ሰዎችን ያመለከው ሂድ ከነሱም እንዳንወሰድ ነው የሚባል። አፈራአይተ መን ተኸዘ ኢላሁ ሀዋ፣ አምላኩን ስሜቱን ካደረገ ሰው የበለጠ ማን ጠማማ አለ ብሏል።
የምታመልኮ ስሜትም ሊሆን አይገባም። ስለዚህ እያከ ናዕቡድ ሶላት ምንሰግደው ምንጾመው ሰደቃ ምንሰጠው ቁርአን የምንቀራው ዝምርና ምንቀጥለው እያከ ናዕቡድ የሚለው ውስጥ ይገባል። ቀደም ሲል እንደገለጽነው የዒባዳ ቁንጮና ዋና ተውሂድ። ለዚህ ነው አብዱላህ ብን አባስ ረዲየላሁ ዐንሁ አርባ ቁርአን ውስጥ ኢዕቡዱላህ የሚል በሙሉ ወሒዱላህ ማለት ነው የሚል ቃዒዳ ያስቀምጡት። ቁርአን ውስጥ አላህ ዒባዳ አድርጉ እኔን አምልኩ ካለ ዒባዳ የተባለን በሙሉ ለእኔ ብቻ አድርጉ ማለት ነው ብላ የአብዱላህ ብን አባስ ታላቅ ተማሪ የነበሩት ታላቁ ታቢዒ ዒክሪማ ደግሞ ረሒመሁላህ ተዓላ ጀሚዑ ማ ፊል ቁርአን ሚን አልዒባደቲ ሁወ ተውሒድ፣ ቁርአን ውስጥ ዒባዳ የሚል ቃል በሙሉ ተውሒድ ማለት ነው። ቁርአን ውስጥ የሚገኝ የተኛውን ተስሪፍ ዒባዳ የሚል ቃል በሙሉ ተውሒድ ማለት ነው። ስትሰግድም ተውሒድ አለን። ሶላት ራሱ ተውሒድ፣ ሐጅ ተውሒድ። ለአላህ ብለህ አላህን ፈርተህ ነው ገንዘብህን ወጪ አድርገህ ለፍተህ ደክመህ ሐጅ አድርገህ የምትመጣው። ለአላህ ብለህ ካላደረግ ዒባዳ ይባላል። ኢዘን ቁርአን ውስጥ ዒባዳ ከተባለ ተውሂድ ማለት ነው። ተውሂድ የሌለው ዒባዳ ጥቅም ስለማይኖረው ማለት ነው። የመካ ሙሽሪኮች የተለያዩ ዒባዳዎችን ያደርጉ ነበር። ሐጅና ዑምራ ያደርጉ ነበር። የተቸገረን ያበሉ ነበር። ለሐጅና ዑምራ ለመጡ ሰዎች ምግብ ይለግሱ ነበር። ሌሎችም ብዙ መልካም ስራዎች፣ መልካም ስነ ምግባሮች ነበራቸው። ከመሆኑም ጋር ተውሂድ የመልካም ስራዎች ሁሉ ዋና እነሱ ጋር ስላልነበረ ፈቀዲምና ኢላ ማ ዐሚሉ ሚን ዐመሊን ፈጀዐልናሁ ሀባእን መንሱራ፣ የሰሩትን ስራ በሙሉ የተበተነ አህዋር አደረግነው ብሏል አላህ ተባረከ ወተዓላ። ኢያከ ነዕቡዱ የሚለው ውስጡ ላይ ኢልቲፋት አለበት። እስካሁን አልሐምዱሊላሂ ረቢል ዓለሚን አርረሕማን አርረሒም ማሊክ የውም ዲን ኪጣቡ ገይብ ነበር። ምስጋናና ውዳሴ ለአላህ ይገባው ይገባህ አልነበረም። ቃል አገባብ አርረሕማን አርረሒም ማሊክ የውም ዲን እያከ ነዕቡድ እስከሚለው ድረስ አገባቡ ሩቅ ያለን አካል እንደምታናግር ነበረ ቃሉ የሚያሳይ። እዚህ ግን ተቀየረና ቀጥታ እያከ ናዕቡድ ሆነ። ይህ ለምንድን ነው የተደረገው? አልሐምዱሊላህ ረቢል ዓለሚን እንደተባለው እያሁ ናዕቡድ ለምን አልተባለም? እያከ ናዕቡድ ለምን አልክ? አነጋገሩን ለምን ቀየርክ? ይሄ ቁርአን ውስጥ በብዛት ያለ አንቀጽ ወማ ተኩኑ ፊ ሸእኒ ወማ ተትሉ ምንሁ ሚን ቁርአን ወላ ተዕመሉነ ሚን ዐመሊ ወከዛሊክ ሱረቱ አልኢንሳን ላይ ስለ ጀነት ሰዎች ኒዕማን ጸጋ እየተናገረ ጸጋቸውን እየዘረዘረ ሳለ ቀጥታ ደግሞ ራሳቸውን ያናግራቸዋል። እንገዞ አገባቡ የጀነት ሰዎችን ጸጋ ለእኛ እየነገረን ነበር፣ ሩቅ ላለ ሰው እየተናገረ ነው። መሀል ላይ ግን ቀጥታ የጀነት ሰዎችን ያናግር። ይሄ ኢልቲፋት መባል የሚታወቅ ሲሆን ቀጥታ ማናገርን ትተህ ሩቅ ያለን ሰው እንደምታናግር መሆን፣ ሩቅ ያለን ሰው ማናገር ትተህ ፊት ለፊት ያለን ሰው እንደምታናግር ማድረግ ቃሉን አገባቡን መቀየር ማለት ነው። ይሄ ዒልም አልበያን ላይ በላጋ ላይ ኢልቲፋት በመባል የሚታወቅ ሲሆን አረቦች ጋር ከሚታወቁ የንግግር ዘይቤዎች ቃላት ማጣፈጫ መንገዶች መሀል አንዱ ነው። ይሄን ማድረግ ሰዎች በንግግሩ እንዲማረኩ ሀሳባቸው ከተናጋሪው ጋር እንዲሆን ያደርጋል፣ እንዲነሽጡ ያደርጋቸዋል። ሌሎች ጥቅሞችም አሉት ንግግርን እስሉቡን መቀየር ማለት እናንተ እያልክ ታናግር የነበረውን ትተኸው አንተ እያልክ ማናገር ማለት እኔም ፈልገው ይሁን እያለ ሁሉም ነጋ ብሎ ያደምጣል። እዚህ ጋር ለምንድን ነው እያሁ ነስተዒን ያልተባሉ? ያስኬዳል ከላይ በተገመደው መሰረት እያሁ ናዕቡድ ወእያሁ ነስተዒን፣ እሱን ብቻ እናመልካለን እሱን ብቻ እንገዛለን ማለት እንትተን እያከ አንተን። እያሁ ማለት እሱን ማለት ነው ሩቅ ለሆነ ሰው አለ ደግሞ ራሱን ለማታናግረው ሰው እያሁ ምትል። እያከ ግን ካፉ እፊት ለፊት ያለን ሰው የምታናግርበት ነው። ለምንድን ነው ይሄ የሆነው ያልክ እንደሆነ አላህ ተባረከ ወተዓላ ከመጀመሪያ ጀምሮ ራሱን በሰፊው አስተዋወቀን፣ ማን እንደሆነ ነገረን። ቢስሚላሂ አርረሕማኒ አርረሒም፣ አላህ ረሕማን ረሒም። አልሐምዱሊላሂ
رب العالمين يتودس يتمسجن كعلمات قيتان دقان يدقم رحمن رحيم النسو النقر مالك يوم الدين يفردوك أنا نقص طالبي فراج الدهونة أشاوك إهي كله أمنه ستتكبل إهي نمنون دماء يتكبل سو رابك تدرقه مستوي اللبه النجين أمنك تتكبلك برو تكفتو الله قفتك تتعب عن رسول ما النجر تشغل الله مال بالدنياوي حال مفا ترايهون أقول لسب أنجن تلق بعد السلطان ثم لو يتبرون أنقابتو قفتو عن ناجر سوكا قفتها برو قاساتكم ساتفتش تحافين ساتان ناجر قفتها لمقبات كالسوكا الله قنن يونس بالتام يتفكر بزوك ذي كالسوكا يمتتاي بزوك ذي يزوه يميقبا يميوتا مهون اللب كلي كذي بعد السلطان قا فزي ملكو متتاي كغونة برقا ما نما يسبونا سؤال لا سيفون بلا متيكو بيرو قفتها الله وينو متر. وكذلك بسم الله الرحمن الرحيم الحمد لله رب العالمين الرحمن الرحيم مالك يوم الدين يميلون هلو يا الله ان وصفنا باهري اوكا امنه تقبله تقبره يستدرك الله ان روك ان دال لها لما تعناجر فتام كربها يني من دلاله اياك نعبد اياه نعبد دليلاته متاوراته سلسو دليلاته قامت النقاقر كهون أهم قن مرحلة هلو ألفة درجات هلو وته كالله قاسلة جنانية إياك إياك نعبد دلال فلا يجمرو خطاب قد تتعال نبارم إذي سيرر سقن لمن دلو إياك نعبد يارو فلا يالكو نقروا تنمامن مكبله كالله كرب سلاة رجهنا الله برون سلاة فتله فيت اللي فيتو عندهمك فيت اللي فيتو عندك الربعين السميتي يتسماه من تلاله إياك نعبد تلال أنت النوم عملك وتلال إياه أعبدك هنا روكا إياه أعبدك هنا روكا فالله تبارك وتعالى وراسي اللو كحرش ورعبي هنا بعلمه بدبقه بارداته بكبك كاذب كنيا قانيا وهو معكم أينما كنتم في علمه كما قال الإمام أحمد وغيره أما بذاته مستوي على عرشه بائن من خلقه كما قال هو الإمام ابن المبارك رحمه الله تعالى راضي الله عرش بلين كفترتات كل كفبره ولكن بوقته بعلمه بجبك وبكتبتلو كنيا قال إياك نعبد بمثل الرزقذي الله تبارك وتعالى فيت لفيت إيانا نقدر كون دهونا لسماء الجبال فزهم كل ما الله كان يقال لذلك الجبال باينك كم متى يوبلاي بلبه الله متى يجبها أين عندنا اللي يأمن شاسر شلا اللي أثار للي شلا ليلة شلا يمؤمن قلبه مؤمن أثار يمؤمن قلبه أيدكم إيمان كان تجاف تعلى درس قلبه يدنا كرم من يد لذين وبركات كان جدوس راي ألم ترى ألم ترى ألم ترى يا رانا برا نبي نعيش صلاة شلا سلا الله مزبوط سلا دف مزبوط ولذي سلم يوم نجروت النجيب بسوئيتا لدرس الباتش والسلام ويشلون قروج نبينا الله لم ترى براتش قرآن لهم يوردوا لنبي بشارة اسك قيامة كان درس يالدو سووج لأن أبوثنا أن يوردوا اسك قيامة كان درس يالدو سووج ألم ترى ألم ترى يالج عليهم من لي يالج مثلا ألم ترى كيف فعل ربك بأصحاب الفيل أصحاب الفيل كيمن الكبابي كعبان لما فرس سراويت الدقاشتو يتبعزو سووشن تاريخ ميدر الزر سوران يهكستف أتفزم بالوقت لا نبي يلو عليه الصلاة والسلام أصحاب الفيل كيمن تنستو كعبان ما فرس قزو سيادرقو نبي صلاة والسلام انزابو تالي علي تذابو هذا يتولدو تمونم قا ألم ترى كيف فعل ربك بأصحاب الفيل لحشا ألم ترى كيف فعل ربك بعادي لحشا عادي يتنو نبي يتنعش أحد مالك يهود هزبو سنعج هود كدرو تقدم تنبيو سنعج يالا يوثن لمن بنو على يهم وين يلاحشو مؤمن ما يبسه لتعين صلى الله عندن يو دنبار لا يالعين ليلان يو لبس تيالعين الله لباري أو خيرا سيشالك الزيو ستيالعون عين من يجلت لنا أما زيو جالعين لهلو ميسد يسوم تنسسا لباري مجمري سد
እዚህ ግንባር ላይ ያለው አይን ቅርብ የሆነችዋን ዱንያን ብቻ የምታይበት አይን ነው። እዚህ ውስጥ ያለው አይን አኺራን የምታይበት አይን ነው። ኢዛ አለምተረ ማለት አላህ ስለነገረህ እውነት ነው ብለህ በአይን ከማየት ይልቅ እርግጠኛ ሆነህ በልብህ አላየህም ወይ እያለ ነው አላህ ተባረከ ወተዓላ። አላህ ራሱን አስተዋውቆናል። በልባችን አላህን ተባረከ ወተዓላ ልክ እንደሚያይ ሰው ፊት ለፊቱ እንዳለ ሰው አድርገን እያቀ እያቀ ነዕቡዱ እንላለን። አንተን ነው ማመልከው ስንል ዙሪያችንን አላህ በረሕመቱ እንደከበበን ካልነበርንበት እንዳስገኘን ሌት ተቀን እንደሚጠብቀን እንደሚንከባከበን በሚያቅ ልብና መንፈስ እያቀ ነዕቡዱ ልንል ይገባል። በቀን ስንት ይህን አንቀጽ እንቀራል? ሶላት መሰገድን ቁጥር ይህን አንቀጽ እንቀራል። ከዛልክ ቁርአን ባኸተምን ቁጥር ሱረቱል በቀራን በቀራን ቁጥር ይህን አንቀጽ እንቀራል። መህላል እያከ ነዕቡዱ የሚለውን እስትሻዕር የምናደርግ ጥቂቶችንን አላህ ተባረከ ወተዓላ እነሱ ያደርግን። እያከ ነዕቡዱ በምንልበት ጊዜ አስተርጓሚ አያስፈልግም። እያከ ነዕቡዱ በምንልበት ጊዜ በር የሚያሳልፍ አያስፈልግም። ምድር ላይ ያሉ በሙሉ ኢን ኩሉ ምን ፊ ሰማዋት ወልአርድ ኢላ አቲ ራሕማኒ አብዳ፣ ሰማይና ምድር ላይ ያለው በሙሉ የአላህ ባሪያ ነው። የሁሉንም ቋንቋ ያውቃል፣ የሁሉንም ችግር ይረዳል። ተባረከ ወተዓላ ከአንተ የሚጠበቀው ያ ረብ ረሕመትህን አውርድልኝ እዘንልኝ ብለህ ሰበቡን ማድረስ ብቻና ብቻ ነው። ይሄን ካረክ ከደም ስራ የበለጠ አላህ ወደ አንተ ቀርቦ ይሰማሃል። ከሰማ ያከብርሃል፣ ካከበርከው ይታዘዝሃል፣ ከታዘዝከው አላህ ተዓላ። ዛሬ እዚህ እናበቃለን። ቢላሂ التوفيق. السلام عليكم ورحمة الله وبركاته.